እንግዲህ ወደ እግዚአብሔር ቃል እንሄዳለን ዛሬ አንድ ክፍል ይዘን ምናልባት ይሄንን ሐሳብ በሚቀጥሉት ጊዜ አብረን እንነጋገራለን የበረታን ተነስተን ዮሐንስ ወንጌል ምዕራፍ 11ን አውጥተን እናነባለን የደከመን ቁጭ ማለት ይችላልላችሁ እግዚአብሔር አምላክ የተመሰገነ ይሁን ዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባዋለሁ እንደዚህ ይላል ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አላዛር የሚባል አንድ ሰው ታሞ ነበረ ማርያምም ጌታን ሽቱ የቀባች እግሩንም በጸጉሯ ያበሰች ነበረች ወንድሟም አላዛር ታሞ ነበር ስለዚህ እህቶች ጌታ ሆይ እነሆ የምትወዳት ታሟል ብለው ወደ እርሱ ላኩ ኢየሱስም ሰምቶ ይህ ህመም የእግዚአብሔር ልጅ በርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ኢየሱስም ማርታንና እህቷን አላዛርን ይወድ ነበርና እንደ ታመመን በሰማ ጊዜ ያን ጊዜ በነበረበት ስፍራ ሁለት ቀን ዋለ ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩ ይፈልጉት ነበረ ደግሞ ወደዚህ ትሄዳለህን አሉት ኢየሱስም መልሶ ቀኑ 12 ሰዓት አይደለምን በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው ይህን ተናገረ ከዚህ በኋላ ወዳጆች አላዛር ተኝቷል ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት ኢየሱስም ስለ ሞቱ ተናግሮ ነበረ እነርሱ ግን ስለ እንቅልፉ መተኛት እንደተናገረ መሰላቸው እንግዲህ ያን ጊዜ ኢየሱስ በግልጽ አላዛር ሞተ እንድታምኑም በዚህ ባለመኖሬ ስለእናንተ ደስ ይለኛል ነገር ግን ወደ እርሱ እንሂድ አላቸው ስለዚህ ዲዲሞስ የሚሉት ቶማስ ባልንጀሮቹ ለደቀ መዛሙርቱ ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አሉ ቁጥር 4 ላይ ኢየሱስም ሰምቶ ይህመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር እንጂ ለምን አይደለም ለሞት አይደለም ክብር ለአምላካችን ይሁን ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ ስለዚህ ሰዓት ስለዚህ ጊዜ በኢየሱስ ስም እናመሰግናለን ጌታ ሆይ ስምህ ይባረክ አንተ መልካም ነህ እንደገና በዚህ መልክ ስለሰበሰብከን ክብር ለአንተ ይሁን ይህን ቃል ባርክልን በዚህ ቀን ጌታ ሆይ ተሰብስበናል ከአንተ ለመስማት ጌታ ሆይ በአምልኮ ውስጥ ከኛ ጋር ስለነበርክ ስምህ ይባረክ አሁን ደግሞ በቅዱስ ቃል ተናገረ ለልባችን ሊጠቅመን ልንረዳው የምንችለውን ነገር ስጠን ይህን ቃል ባርክ እኔንም እርዳኝ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ክብር ለአምላካችን ይሁን እንቀመጣለን ይህመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለምን አይደለም ጌታ ይመስገን እኔ አርዕስት አድርጌ የሰጠሁት ከዚህ ከቁጥር 4 ተነስቼ የክብር መንገድ በሚል ርዕስ ነው የምንነጋገረው እግዚአብሔር አምላክ የተመሰገነ ይሁን የክብር መንገድ በዚህ ክፍል በደንብ የምናውቀው ሐሳብ ነው አላዛር እንደታመመ ወደ ጌታ እንደተላከ እና ታሟል የምትወደው ብለው እንደላኩ ነገር ግን አላዛር ታሞ ልክ እንደዛው ታሞ በነበረበት ጊዜ ጌታ ከሰማ በኋላ በዛ ቦታ ስንት ቀን ዋለ ይላል ሁለት ቀን ዋለ ብሎ የእግዚአብሔር ቃል ይነግረናል እዚህ ክፍል ላይ እንደምንመለከተው እኛ የምናስበውና እግዚአብሔር የሚያስበው ነገር በጣም ትልቅ ልዩነት እንዳለው ቁጥር 4 ላይ እንመለከታል የሰው ሐሳብ ሰው ሲታመም ይሞታል ነው የእግዚአብሔር ሐሳብ ደግሞ ወገኖቼ ክብር ሊገለጽበት ነው የሚል ሐሳብ እዚህ ላይ እናያለን እግዚአብሔር አምላክ የተመሰገነ ይሁን እንግዲህ ዛሬ ይህንን ሐሳብ በተመለከተ 5 ሐሳቦችን እናገራለሁ ምናልባት እንዳይረዝም ቶሎ ወደ ከመግቢያው ወደ ዋናው ነጥቦች ቢሄድ በጣም ደስ ይለኛል ምክንያቱም እነዚህን ሐሳቦች ስናይ ይህንን ምናልባት ሰፋ እንዳይልና ጊዜ እንዳልወስድባችሁ እግዚአብሔር አምላክ የተመሰገነ ነው የመጀመሪያው ነጥቤ ከቁጥር 1-5 ያለው በዮሐንስ ወንጌል ላይ ያለውን ሐሳብ ነው የምንመለከተው
በዚ ክፍል ላይ ስንመለከት ሶስት ጊዜ አንድ ነገር እናያለን እንሆ የምትወደው እንደገናም ደግሞ ኢየሱስ ማርታና እህቱን አላዛርን ይወድ ነበር የሚል ቃል እናገኛለን የመጀመሪያው ነጥቤ እግዚአብሔር ልጆቹን ይወዳል እግዚአብሔር አምላክ የተመሰገነ ይሁን እስቲ አጠገባችሁ ያለውን ሰው ጌታ ይወድሃል ጌታ ይወድሻል ብላችሁ ንገሩልኝ እግዚአብሔር አምላክ የተመሰገነ ይሁን ይወድ ነበር ብሎ ይናገራል ጌታ ኢየሱስ የሚወደው ቤተሰብ ሚገርም ነው ኢየሱስ ማርታንና እህቷን አላዛርን ኢየሱስ ማርታንና እህቷንም አላዛርንም ይወድ ነበር ይህን ቤተሰብ ጌታ ምን ይለው ነበር ይወድ ነበር አንድ ቤተሰብ ጌታ ዛሬም ልጆቹን ይወዳል ዛሬም በደሙ ወገኖቼ በኔና እናንተን በደሙ ምን ያደረገልን በደሙ ያጠበንን ህይወቱን የከፈለልንን ልጆቹን ይወዳል አላዛርና ማራን ማርታም ብቻ ሳይሆን ዛሬም እኛን ይወዳል መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 5 ቁጥር 8 ላይ ነገር ግን ገና ኃጢአተኞች ሳለን ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ያስረዳል ይላል ክብር ለአምላካችን ይሁን ክርስቶስ ይወደናል ገና ኃጢአተኞች ሳለ ዛሬ እየጸለይክ አይደለም ጌታ ይወደደ ጌታ ይወደደ ኃጢአተኛ ባነበርክበት ጊዜ ነው እግዚአብሔር አምላክ የተመሰገነ ይሁን ነገር ግን እዚህ ክፍል ላይ ነገሩን በደንብ እንድንመለከት የምፈልገው ነገር ተመልከቱ ጌታ የሚወደው ቤተሰብ ላይ የመጣ የሞት ችግር እንመለከታለን የመጣ ህመም እንመለከታለን ብዙ ጊዜ ይሄ ነገር ነው ወደ ክርስቲያን ህይወቶች ህይወት በሚመጣበት ጊዜ ጌታ ከወደደኝ ለምን ይህ ደረሰብኝ በእውነት ጌታ የሚወደኝ ከሆነ ለምን የኔን ጥያቄ አልመለሰም ጌታ ከወደደኝ ለምን ሲያመኝ ዝም ይለኛል ጌታ ከወደደኝ ለምን ሲጨነቅ አይመለከትም መልስ አይሰጠኝም ብለን እንላለን ተመልከቱ እዚህ ቦታ ላይ ይወድ ነበር ይላል እንደገና ህመም በቤታቸው ሲመጣ እንመለከታለን ጌታ ከወደደኝ ለምን አይሰጠኝም ጌታ ከወደደኝ በእኛ ቤት ውስጥ ለምን ይሄ ደረሰ ጌታ ከወደደኝ ለምን አባቴን እናቴ ሲሞቱ ዝም ይላል ጌታ ከወደደኝ ለምን አልፈወሰኝም ጌታ ከወደደኝ ለምን አልቀባኝም ይህ ዛሬ የብዙ ክርስቲያኖች ጥያቄ ነው የእግዚአብሔርን ፍቅር እንድንጠራጠር የሚያደርገን ነገር ነው ተመልከቱ እዚህ ቦታ ላይ የሆነውን ነገር ይሄ ነገር ያ እንድንማረር ያደርገናል አይወደኝም ወደሚል ሐሳብ እንድንሄድ እግዚአብሔር ይወድሃልና ሞቶልሃል የሚለውና በህይወታችን የሚደርሰው ነገር ሁለቱ በጣም ይራራቅብናል ስለዚህ እኔን አትወደኝም እኔን አትመለከተኝም እኔን ረስተኛል የኔ ጸሎት አይመለስም እንዲሁም አንዳንድ ጊዜ በህይወታችን ውስጥ ከራሳችን አልፈን ከሌላ ሰው ጋር ራሳችንን ኮምፔር ማድረግ ራሳችንን ማስተያየት እንጀምራለን እነ ከሌ ላይ ምንም አልደረሰም እኔ ላይ ግን ይሄ ደረሰ በተለይ አልፈን አንዳንዴ ደግሞ ከክርስቲያኑ መናልፍና በአለማዊ ወንድሙና በአለማዊ ቤተሰቦቻችን ላይ ለምን እነሱ ላይ አልደረሰ ምን ላይ ለምን ደረሰ እግዚአብሔር ከወደደኝ ለምን እኔ የምፈልገው ነገር አልሰጠኝም ለምኜዋለሁ ጠይቄዋለሁ አንዳንድ ክርስቲያኖች እንደውም አልፈው እግዚአብሔር ያዳላል ይላሉ እግዚአብሔር ስለሚያዳላ ነው እንጂ እኔ ጸልያለሁ የሚገባኝን ነገር ለቤተክርስቲያን አደርጋለሁ አገለግላለሁ ለምንድን ነው እግዚአብሔር በህይወቴ ውስጥ እንደዚህ የሆነው ለምን ይህ ችግር በህይወቴ ደረሰ ብለን እንናገራለን የሚገርም ነገር ዛሬ ግን እርግጥ ያለ ነገር ልነግራችሁ ፈልጋለሁ ክርስቲያን ስለሆንን ምናልባትም እግዚአብሔርን ስለምናገለግል አማኝ ስለሆንን ከእግዚአብሔር ጋር የተጠበቀ ግንኙነት ስላለን ከመከራ ነፃ አይደለንም ይሄንን አስረግጠን እንድናይ ያስፈልጋል
يوحنس ونجل مراف أسراس الدس كتر سلاسة سوستلاي سيناجر بعلم سالاتشو من اللباتشو مكرا اللباتشو تملكتو نجرقن عيزواتشو إني من بيالو على من بيالو هاللويا يا شنفكيت عشنفيا درقال نجرقن عالم بوستس كالن جيزي درس بمكرا وسطنا الفالن جيتا يودنا نجرقن بعلم سلالن ببزو هنيتا وسطنا الفالن بعلم سلال باس شجاري هنيتا وسطنا الفالن قالوا سلميل يا جيتا قال يمي استمرن يسل ورنو بمزمور 50 قطر 15 لاي يا اغزابير قال سيناجر لاغزابير يمسغانا مسوات سوا للؤل سلتن ست إلنا بتعام دس ميلين كزابوهالا بمكراك أنت راين عدنه مالو أنتم تاكبرين يال كبر لاملاكا چيني هون بمكراك أن من بل يا مكراك أني متعالو سو سلهونن بمكراوس النالفال جيت أسلال ودد هادلن بمكراوس المتالفو نگرگن دس يبالاج بمكراك أنت راين من الهالو عدن هالو أني ما كبر هالو زيافيري عدن هال أرك زيافيري أكبر هال أرك زيافيري فوقس هال أرك زيافيري كبال هاللويا كريستيانو دموچوي ناشن فالن ككريستوس يتنسى نوت علن كجيتا يتنسى جن جيتا سلو ددن مكراي درس بنم كالن مونينتنو زمبلن بكا كيكي يبلان نورالن يميل تمرتكو السداء شوشتنو السولة ما انما اي هونم سو كهون كينا قري درس بال ليلة بتعام مياس قرمونا قر ايه عالم اندن ناوكو مياس فلقو يودك عالمنو بودك عالم وسط شقرال ايه عالم پرفكت اي دلم تبلاشتوال كهاتي عادي تنسا أيرو تبلاشتوال هزبو تبلاشتوال انسساو تبلاشتوال مدريتو تبلاش چالش هلو نگر يتبلاش شلو شكر با شكر نو قاتيات يتنسا سلزي شكر با اللبت عالم اسكنو رندرس شكر مولتوال مكرا عال وقالش بزي عمدر لأي ومنو نوربت كزي مكرا وده بيتا اچن وده نورو اچن وده بيت سبا اچن وده ياندان دا اچن ممتاتو اي كارينو ارسوغن بمكرا ياسنان نانال كمكرا اچنم نسعى يادرگنال ياملاك اچن اكزيابير سمبروكيول يكبر منجد يهينو يكبر منجد يهينو يكبر منجد زمبلو روچ عيدلم يزمرن بچامن هيدبت سايحون ياشنفن تشالنج سيمتا ياشنفن يمن هيدبت يا نو يمنت گوزو مالت اين قال يازوت فيليپسيوس مراف 1 قطر 29 ايه لهولاچنم اندنيزو يميقبا قال اندزي لال با عند نگر انكوان بتقاوميو چات دنگتو يم لنرسو يطفات لنانتا گن يمدان ملكت نو يم كاگزابير نو قال بوالا قطر 29 لاي ይሄ ቃል ምን ይላል? ይህ ስለ ክርስቶስ ተሰጥቷችኋል ስለ እርሱ መከራን ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ጌታን ማመን አብሮ የተሰጠ ነገር አለ መከራን ስለማ ስለ ጌታ የጌታን ነገር ይዘን እስከ ተጓዝን ድረስ መከራ አለባቸው በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ በእውነት ለመኖር ከተነሳን ይሄ ብቻ አይደለም በዓለም ስላለን ብቻ አይደለም በወደቀ ስጋ ውስጥ ስለምንኖር መከራ አለብን ይሄ የታወቀ ነው ይሄ ስጋችን የተበላሸ ነው በኃጢአት ምክንያት የወደቀ ነው ከዚህ የተነሳ ከሌላው ነገር እንኳን ብንሸሽ ከራሳችን መሸሽ አንችልም ሰው በራሱ ትግል አለበት የወደቀው ማንነት ከመንፈሳዊው ማንነት ጋር ትግል አለው በውስጡ ሁልጊዜ በፈተና ውስጥ እናልፋለን
يه تشكمن يمنزورو سقاچن يفتننال زاري بتعام اسغرامي يهونو يا اغزابير سوچ بزو يا اغزابير كبر بهيوتاچو يتغلص سوچ ببزو نغر وست وغنچي احد نغر يقراچوال يزود يميدوت سقاچو يفتنه سيطلاچو انديت اندي عينت يا اغزابير سو اندزي هونه يمنلبت غزي الله اونت نو لمن منم منكوان بصقاب ياغلغلو مغزابير بسطاچو كبر بيغلطو يزوت يميدو سغا فتنا سلاللبت بزوچو كزي يتنسا سيودقو سينسو انملكتال سغاچن طلاتاچن طلاتاچنن انابلالن طلاتاچن ناتطالن طلاتاچن نالبسالن طلاتاچنن انقبوالن طلاتاچنن يزرون تنيالن اغزياري گسصو عند كن كنيا لا يهدال عند كن اسكال تلوت ادرس طلاتاچن بيت مقدس لونه ايگسصو يكرتاي درگل سنك قصصن هلاجن مهداج لودل سقاچن طلاتاچن نو كريستيان وندموچ اغزابير ايودنيم يمنلبت نغر سلا ادرغننا سلم سلا ويم دغمو نينا انانت بنادرغم باناادرغم بناملكو باناملكو بنسطم بانسطم نغروچ ملكام بيونو ويم باي هونو ይሄ ከእግዚአብሔር ፍቅር ጋር የሚገናኝ አይደለም ወደክም ተነሳህም ነገሮች ተሳኩም አልተሳኩም እግዚአብሔር ይወድሃል ይሄ በጣም የሚያስገርም ነገር ነው ክርስቲያን ወንድሞች ሆይ በእኔና እናንተ በችግር እንለፍ በህመም እንለፍ በበሽታ ውስጥ እንለፍ በፈተና ውስጥ እንይ በማንኛውም ነገር እንለፍ ይሄ ከጌታ መውደድ ጋር የሚገናኝ ነገር አይደለም ችግር ብቻ አይደለም ጤንነት ሀብት ማግኘት ስኬት ይሄም ከጌታ ፍቅር ጋር የሚገናኝ አይደል ብዙ ሰዎች ሀብታም ስለሆኑ ጤና ስለሆኑ ነገር ስለተሳካላቸው ከእግዚአብሔር ነገር ጋር ብቻ ያገናኙታል ከእግዚአብሔር ፍቅር ጋር እሱስ ቢጠፋ የእግዚአብሔር ፍቅር ይለወጣል እንዴ ኧረ አይለወጥም ጤንነትም ሆነ ወገኖቼ መታመም ማግኘትም ሆነ ማጣት ነገሮች መሳካትም አለ መሳካትም ከእግዚአብሔር ፍቅር ጋር የሚገናኝ አይደለም እግዚአብሔር ከዛ ነገር ጋር የተገናኘ ነገር የለውም እግዚአብሔር ስላመንከው ወገኖቼ ከምህረቱ የተነሳ እግዚአብሔር ይወድሃል ኖረሃል ኖረህ አይደለም የእግዚአብሔር ፍቅር እጅግ በጣም አስገራሚ ነው እንደዚህ ይላል መጽሐፍ ቅዱስ ሮሚያ 5:8 ላይ ነገር ግን ኃጢያተኞች ሳለ ክርስቶስ ለኛ ሞቷል እግዚአብሔር ለኛ ያለውን የራሱ ፍቅር ያስረዳል ይላል ኃጢያተኞች ሳለ በጣም የሚገርም ነገር እግዚአብሔር ኃጢያተኛ ይያለን እየጸለይክለት አይደለም ዛሬ ያከበርከው አይደለም ያመለከው አይደለም ኃጢያተኛ ይያለህ ነው ይወደድ ያምላካችን የእግዚአብሔር ስም ብሩክ ይሁን የሰይጣን ዓላማ ግን እንድናውቀው የሚያስፈልገው ነገር እኛን ከአምላካችን መለየት ስለሆነ ሰይጣን ፍላጎቱ ይሄ ስለሆነ ሁልጊዜ በምድራዊ ኑሯችን በማጣት ወገኖቼ እኔና እናንተን በችግር ውስጥ በማሳለፍ ከአምላካችን ፍቅር ላይ እንድንጠራጠርና ከእግዚአብሔር ፍቅር ራሳችን እንድናወጣ ይፈልጋል ከደረሰብን ነገር የተነሳ ተናደን لمن بني هيوت وسط ايه نغر على هونم بلن اغرم رمن كاغزابير فكر وسط كاغزابير حساب كاغزابير علاما اننا انانت اندن وطا يفلغال ايه يا شيطان علاما اندهونا لناوق ياسفلغال كريستيانو ندموچوي اغزابير اننا انانتن يودنال ياملاكاچن يا اغزابير سم بروك يهون እግዚአብሔርን ፍቅር ሲናገር በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ትዋደዱ ዘንድ ትእዛዝ ይሄን እቺናት ካለ በኋላ ነፍሱን ስለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም ይላል ያምላካችን የእግዚአብሔር ስም ብሩክ ይሁን
እግዚአብሔር ይወድሃል እግዚአብሔር ይወድሻል ስለወደደ በአንተ ህይወት ውስጥ ግን ችግር አይመጣም ማለት አይደለም ችግር ስለመጣ የእግዚአብሔር ፍቅር በእኔ ህይወት የለም ብላችሁ እንዳታስቡ ጌታ ይወደዳቸውን እስከ መጨረሻው ምን አረጋቸው ወደዳቸው የጌታ ፍቅር አይለወጥ የጌታ ፍቅር እስከ መጨረሻው ነው እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ በዘላለም ፍቅር ምን ብዬሻለሁ ወድጄሻለሁ በቸርነቱም ሳብኩሽ ይላል የእግዚአብሔር የወደደህ በዘላለም ፍቅር ነው በጊዜያዊ ፍቅር አይደለም እግዚአብሔር የወደደን በዘላለም ፍቅር ነው የሰው ፍቅር ሲኖርህ ነው የሰው ፍቅር ወገኖቼ እስከ ተቀምከው ድረስ ነው የዓለም ፍቅር እንካ በንካ ነው ስታገኝ ነው የእግዚአብሔር ፍቅር ግን አይለወጥም የእርሱ ፍቅር ዘላለማዊ ነው የእርሱ ፍቅር አይወሰንም ያምላካችን የእግዚአብሔር ስም ብሩክ ይሁን እግዚአብሔር በዘላለም ፍቅር ወዶሃል ታውቃላችሁ እኛ አንፈልግም ብለን ከጌታ እስካልወጣን ድረስ ከዘላለም እስከ ዘላለም ይሄ ጌታ የሚወደን የሚጠብቀን ለቤቱ እኔና እናንተን ያጨን ጌታ እንደሆነ ክብር ለአምላካችን ይሁን ከእግዚአብሔር ፍቅር ምንም ነገር ሊለየን የሚችል የለም ያምላካችን የእግዚአብሔር ስም ብሩክ ይሁን ስለዚህ ነው ጳውሎስ ሮሜ ላይ ሲናገር ከእግዚአብሔር ፍቅር ማን ይለየናል መከራ ችግሩ ስደት ምንድነው የሚለየን ብሎ ራቁትነት ፍርሃት ብሎ ይናገራል ከእግዚአብሔር ፍቅር እኛ ወደንና ፈቅደን በማጉረምረም ካልወጣን በስተቀር እግዚአብሔር በዘላለም ፍቅር ወዶሃል ክብር ለአምላካችን ይሁን አሜን ጌታ የተመሰገነ ይሁን ጳውሎስ ይህንን ነው ያለው በክርስቶስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንደማይችል ምን ብያለሁ ተረድቻለሁ እስቲ ተረድቻለሁ በሉ እባካችሁ ጌታ ይመስገን ይሄ መረዳት ያስፈልገዋል አወኩ ነው የሚለው አላጉረመርምም አላማርርም ምንም ነገር ይድረስብኝ እኔ የገባኝ ነገር አለ ከእግዚአብሔር ፍቅር ማንም ሊለየኝ እንደማይችል ተረድቻለሁ ያምላካችን የእግዚአብሔር ስም ብሩክ ይሁን ክርስቲያን በምንም ሁኔታ ውስጥ ይሁን በምንም አይነት ሁኔታ ውስጥ እንለፍ ለኔና እናንተ እግዚአብሔር ይወደናል እግዚአብሔር አምላክ የተመሰገነ የጌታ የመውደዱ የመጨረሻው ነገር ምድራዊ ነገር ሳይሆን የጌታ እግዚአብሔር የመውደዱ የመጨረሻው ነገር ልጁን ኢየሱስን ላንተ መስጠቱ ነው ክብር ለአምላካችን ይሁን ጌታ የሰጠን ህይወቱን ነው ጌታ የሰጠን ወገኖቼ ለኔና ለእናንተ እግዚአብሔር የሰጠን ህይወቱን ነው በእርሱ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ እንዲሁ ዓለምን ወዷል የአምላካችን የእግዚአብሔር ስም ብሩክ ይሁን ጌታን የማናውቅ ሰዎች ምናልባትም ይህንን መልእክት የምትሰሙ በቀጥታ ስርጭት ላይ ያላችሁ እግዚአብሔር ይወድሻል እግዚአብሔር ይወድዎታል እግዚአብሔር የሰው ልጅን ይወዳል ፈቃደኛ ሆነን ህይወታችንን ብንሰጥ በምንም ሁኔታ ውስጥ እንሆን እግዚአብሔር ይወደናል ክብር ለአምላካችን ይሁን አረ አሜን ጌታ ይመስገን ወደ ሁለተኛው ሐሳብ ልለፍ ታዲያ ከቁጥር 11 ምዕራፍ 11 ከቁጥር 1 እስከ 3 ላይ ምናገኘው ነገር አለ ታሞ ነበር የሚል ነገር እናገኛል ተመልከቱ ቁጥር 1 ላይ አላዛር የሚባል አንድ ሰው ታሞ የሚወደው ቤተሰብ ህመም መጣበት እንደገናም ቁጥር 2 ላይ ወንድሟም አላዛር ታሞ ነበር ይላል ቁጥር 3 ላይ እህቶቹም ጌታ ሆይ እንሆ የምትወደው ታሟል ቁጥር 6 ላይ እንደ ታመመ በሰማ ጊዜ በነበረበት ቦታ 2 ቀን ዋለ የሚል ቃል ታገኛላችሁ ተመልከቱ ታመመ ታሟል 2 ቀን ዋለ እንደ ታመመ ጌታ ሰምቶ የሚል ቃል ታገኛላችሁ የሰው ፍላጎት እና የጌታ መልስ በጣም በሚገርም ሁኔታ እንመለከታለን እዚህ ክፍል ላይ በጣም የሚገርም ነገር ነው ተመልከቱ እዚህ ቦታ ላይ ሁለተኛው ሐሳቤ ይህ የክብር መንገድ ወገኖቼ አልጋ ባልጋ አይደለም ይህ የክብር መንገድ ወይም የምናልፍበት ሁኔታ ማለፍ ስላለብን እንጂ ጌታ ስለጠላን አይደለም
ታዲያ ለምን በዚህ ውስጥ አልፋለው ጌታ አልወደደኝም እንዳንል ማለፍ ስላልልብህ ነው የምታልፈው የክብር መንገድ ስለሆነ ነው በዛ ውስጥ አልፈ ክብር ስላለ ነው እናየዋል በዛ ውስጥ ካላለፍን አንሰራም በዛ ውስጥ ካላለፍን አንፈተንም ክርስትናችን ነጥሮ አይወጣም ማለፍ አለብን ህመም መጣ እዚህ ቤት ውስጥ ሰው የሚያየው ያሁኑን ነው ሰው የሚመለከተው ምድራዊውን ነው ሰው የሚመለከተው ጠፊውን ነው የዛሬውን ነው አሁን ያለበትን ሁኔታ ነው እንደ ሰው የምናየው እግዚአብሔር የሚያየው ሃሌሉያ ነገ የሚሆነውን ነው እግዚአብሔር የሚመለከተው ዘላለምን ነው እግዚአብሔር የሚያየው ነገ የሚጠቅመንን ነው እግዚአብሔር የሚያየው ሰማያዊውን ነው እግዚአብሔር የሚያየው የወደፊቱን ነው አምላክ እግዚአብሔር ነገን ያያል ነገን ያውቃል አንተ ዛሬን ታውቃለህ ስለዚህ ብዙ ጊዜ ሰው ዛሬን ስለሚያይ ያጉረመርማል ዛሬ ይሄ ደረሰብኝ እግዚአብሔር ግን ከዚህ ከዛሬ ሌላውን ቀን ስለሚመለከት አምላክ እግዚአብሔር በዛ ውስጥ ተምረህ እንድታልፍ ይፈልጋል ብዙ ጊዜ እናማራለን ብዙ ጊዜ እናለቅሳለን ለምን ይሄ በህይወቴ መጣ ያስተሳሰብ ልዩነት አለ የእይታ ልዩነት አለ መለኮት የሚመለከተውና ሰው የሚመለከተው ሁለቱ በጣም የተለያየ ነገር እግዚአብሔር ስለኛ ያለው አላማና እኛ ስለራሳችን ያለን ግንዛቤ በእጅግ በጣም የተራራቀ ነው በኢሳይያስ 55 ላይ ከቁጥር 8 እስከ 9 እግዚአብሔር ቃል ሲናገር ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዴ አይደለም ሰማይ ከምድር እንደሚርቅ እንደዚሁ ነው ይላል የሰው ሐሳብ ከእግዚአብሔር ሐሳብ እጅግ በጣም የራቀ ነው ይላል ዝናብና በረዶ ከሰማይ እንደሚወርድ ምድርን ታበቅልና ታረት ትረሰርስ ዘንድ እንደሚያደርጋል እንደዚሁ ከአፌ የሚወጣው ቃል በከንቱ አይመለስም ይላል ክብር ለአምላካችን ይሁን እንድታበቅል ወገነች እርሻን እንድታበቅል ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ ነው ብሎ ይናገራል የእግዚአብሔር ቃል ዘር ነው የእግዚአብሔር ቃል ይሆናል እግዚአብሔር ከተናገረ ይሆናል ጌታ የተናገራችሁ የእግዚአብሔር ሰዎች አንድ ነገር ልንገራችሁ ነገር ዘግይቶ ሊሆን ይችላል እግዚአብሔር ከተናገረ ግን ያደርጋል አምላክ እግዚአብሔር ሰው አይደለም ሐሰትን የሚናገር ሰው ነው ከኪሱ አውጥቶ የሚናገር የሰው ነገር ሰዋዊ ነው የእግዚአብሔር ግን ወገኖቼ ዘላለማዊ ነው የአምላካችን የእግዚአብሔር ስም ብሩክ ይሁን እግዚአብሔር የሚያየው ልብን ውስጥን ነው እግዚአብሔር የሚመለከተው የሚያየው ወገለቼ እኔና እናንተ እንደምናይ አይደለም እንደምንኛ ንግግርን እናያለን ሰው የሚናገረውን ነው የምንመለከተው እግዚአብሔር ግን ውስጥን ያያል እግዚአብሔር ወገነቼ የሚነገርን የሚጀምረው ከመንፈሳዊ ነገር ታውቃላችሁ የእግዚአብሔር በረከት የሚጀምረው ከመንፈሳዊ ነገር እንደሆነ ከውጫዊ ነገር አይደለም ከውስጥ ነው የሚጀምረው ስለዚህ ነው አስቀድማችሁ እግዚአብሔር መንግስት ጽድቁን ፈልጉ ሌላው ምን ይላል ይጨመራል የሚጀምረው ከውስጥ ነው ዳግም በመወለድ ነው ከጌታን ወገኖቼ ከመከተል ነው ከቃሉ ነው ከዘሩ ነው ያ ይበቅላል ያድጋል ይጨምራል የአምላካችን እግዚአብሔር ስም ብሩክ ይሁን እግዚአብሔር ልጆቹን በተለያየ ሁኔታ ወገኖቼ እንዲያልፉ ይፈቅዳል ማለፍ ስላለብን ማንነታችን እንዲወጣ እንድናድግ እንድንበስል እንድንጠነክር በጌታ ሐሳብ እስከሄድን ጊዜ ድረስ እንደ ጌታ ፈቃድ ወገኖች እስከተጓዝን ድረስ ከጌታ ጋር በመልካም እስከተራመድን ድረስ ባይገባንም አሜን ለፈቃድ ልንለው ያስፈልጋል ኧረ አሜን የእምነት ጀግኖች የተባሉት የማይታየውን አምነው ስለሄዱ ነው የምናልፈው ማለፍ ያለብን ስለሆነ ነው አላዛር ታሟል አዎ አላዛር ታሟል አንተም ሊያም ይችላል
አመኝ ብለ ለተል ትችላል ይቆረጥማ ሄታወቀ ነው ክብር ለአምላካችን ይሁን አሜን የሚቆረጥም እኮ ይሄ ተበላሽ ገላ ስለሆነ ነው እንጂ አንተ ሌላ አይደል መልአክ አይደል አሜን ጌታ ይመስገን በነገራችን ላይ እግዚአብሔር ፈውስን የሰጠን ስለምንታመም የፈውስ ጦታ የተሰጠን ስለምንታመም አረ አሜን ጌታ የተመሰገነ ይሁን አልታመምም ብላችሁ ዘራፍ ልትሉ ትችላላችሁ ግን እነቱን ነግራችኋለሁ እነቱ ትታመማላችሁ ግን ጌታ ይፈውሳችኋል ያምላካችን እግዚአብሔር ስም ብሩክ ይሁን አረ አሜን እግዚአብሔር አምላክ የተመሰገነው ሰውየው አላረጅም ብሎ ሰበከ አናረጅም ብሎ ሰብኮ መጽሐፍ ጻፈ አሉ ያንን የተመለከተ ወጣት አናረጅም ይያለ መስበክ ጀመረ እና ለብዙ አመት ከቆየ በኋላ አንድ ቀን ያንን የጻፈው ሰውዬ መካከለ ለቁጭ ብሎ ተመለከተው ሲመለከተው ጸጉሩ ነጭ ሆኗል ከዛ በኋላ ሄደ እንዴ አንተ አናረጅም ብለ መጽሐፍ ጽፈስን እኮ ነው መስብከው ኦ አላነበብክም እንዴ ቁጥር 2 ናል ምን ነው ምንድነው ቁጥር 2 ይላል እናረጃለን ብዬ ጽፈ ያለው አለ ክርስቲያን ወንድሞች አንዳንዱ ነገር በወጣትነት ብዙ ነገር ብለና እውነት ነው ቤት የሰው ቤት እየዞርን ይሄ የኛ ቤት ነው በናዝሬቱ በኢየሱስም ክሌም አርግ ያለው ቢለን ወገኖቼ ሱዳን ውስጥ ክሌም ያላረግ ነው ቤት የለም አንዱንም አልወሰድንም አሁን ደሱ በሞቅታ ጊዜ ልንልን ይችላልን ግን እውነት አይደለም መጽሐፍ ቅዱሳዊ አይደለም ክርስቲያን ወንድሞች ሆይ እኔ አምናለሁ እግዚአብሔር ሰጪ ነው እግዚአብሔር ፈዋሽ ነው እግዚአብሔር ያደርጋል ግን እንደዚህ የሰው ቤት ክሌም ያደረክ ግን እግዚአብሔር አይሰጥህ እሱ ውሸት ነው አምናለሁ በሐዋርያት በነቢያት በመንፈስ ቅዱስ ሥራ አምናለሁ እግዚአብሔር በእጆቼ ብዙ ሥራ ሰርቶ አይቻለሁ እኔ አይደለሁም ጌታ ብዙ አጋንንት አስወጥቼ አውቃለሁ ብዙ ሰዎች ሲፈወሱ አይቻለሁ አምናለሁ ግን እንደ ዛሬው የውሸት ጫማ ቁጥርና ወገኖቼ ስልክ ቁጥር ይሄንን ግን ልቀበል አልችልም ጫማ ቁጥር ማወቅ ከፈለግ ሂድና ጫማ ቤት ጠይቃቸው ይነግሩሃል ለክተው እዚህ መጣት ምን ያስፈልጋል ክርስቲያን ወንድሞች ሆይ አምላካችን እግዚአብሔር የሚቀለድበት አምላክ አይደለም ይሄ ወንጌል ይሰራል ይሄ ወንጌል ይፈውሳል ይሄ ወንጌል ይለውጣል በዚህ ድርድር የለም መጽሐፍ ቅዱስ ላይ ያለውን እንደ ተጻፈ ከናራት ነጥቡ እንቀበላለን ያምላካችን እግዚአብሔር ስም ብሩክ ይሁን የሰዎችን ፉከራና ሽለላ ግን አንቀበልም ምክንያቱም እኛ የሰዎችን ፉከራ ለመቀበል ወደ እግዚአብሔር ቤት አልመጣንምና ንጉሱን ለመከተል መጥተናል ክብር ከዘላለም እስከ ዘላለም ለአምላካችን ይሁን አሜን ጌታ የተመሰገነ ይሁን ስለዚህ ክርስቲያን ወንድሞች ሆይ እርሱ በክፎችና በበጎች ላይ ፀሐይ ያወጣል የጻድቃንና በኃጢአን ላይ ዝናብ ያዘንባል ይላል የእግዚአብሔር ቃል ምን ማለት ነው ከእግዚአብሔር ፍቅር ጋር ምናያይዘው ነገር አይደለም ዓለማዊን ዝናብ ከመጣ አንተንም ይመታሃል ነው የሚለው በከተማው ላይ በረዶ ከመጣ አንተም ጋር ይመጣሃል ነው የሚለው መጽሐፍ ቅዱስ በክፎችና በጻድቃን ላይ ኩል ወገኖቼ የሚያወጣው ነገር አለ ነው የሚለው የሚያስገርም ነገር በክፎችና በበጎች እግዚአብሔር ይያዳላ ለኛ ፀሐይ ለነሱ በረዶ ይሰጣል የሚል ነገር አታገኝም ከስራ ልትወጣት ይችላል በህይወት በፈተና ውስጥ ልትወድቅ ይችላል ክርስቲያን ወንድሞች ሆይ በህይወታችን ውስጥ ሰው በሚያልፈው ነገር ውስጥ እናልፋል የኛና የዓለማዊ ልዩነት ግን አንድ ነገር አለ ሚገርም ነው እነሱ በፈረስ እነሱ በሰረገላ ምን ሆኑ ይላል ታመኑ ወነጨ ተሰነካከልንና ምን ሆኑ ወደቁ እኛ ግን ይላል ተነሳን ጸንተን ምን ሆኑ ሃሌሉያ ታያችሁ የሚያሰናክል ነገር አለ ሁላችንንም የሚጥል እነሱን የሚያነሳ የለም አንተን ግን የሚያነሳ የሰራዊት ጌታ እግዚአብሔር አለ ሃሌሉያ
እነርሱ ተሰነካከሉና ወደቁ የሚታመኑበት የሚያነሳ አይደለም ሕያው አይደለም አንቺን ግን የምታምነው ጌታ ሕያው ጌታ ነው በመከራ ውስጥ ስትታልፍ እግዚአብሔር ያነሳል ክብር ለአምላካችን ይሁን ይህ የክብር መንገድ በማንኛውም ሁኔታ እናልፋለን ከጌታ የተነሳ እንነሳለን ሶስተኛው እግዚአብሔር ይወደናል የሚመጣው ግን በራሱ ጊዜ ነው አሜን ጌታ የተመሰገነ ይሁን የክብር መንገድ የራሱ የሆነ የጊዜ ሰሌዳ አለው እግዚአብሔር የሚሰራው አንተን አማክሮ አይደለም ብዙ ጊዜ የምናጉረመርመው ብዙ ጊዜ እኔና እናንተ የምናማርረውና የምናለቅሰው የጌታን ሐሳብ የጌታን መንገድ ካለማወቅ የተነሳ ነው። እግዚአብሔርን በራሳችን ሐሳብ በጠበቅነው ሁኔታ ወገኖቼ ባሰመርነው መስመር በራሳችን መንገድ በራሳችን ዘዴ በራሳችን ዕውቀት ወገኖቼ በራሳችን ጥበብ እንሄዳለን። እሱን የምንጠብቀው እንደዛ ነው። በራሳችን መንገድ በዚህ እንዲመጣ ነው ምንፈልገው ጌታ ግን እንደሱ አይደል እግዚአብሔር የራሱ አሰራር አለው ክብር ለአምላካችን ይሁን አሜን ለመሆኑ እንዴ የዛሬ 20 አመት የዛሬ 30 አመት ምናልባት የዛሬ 40 አመት እዚህ ከተማ እንደምንመጣ እናውቅ ነበር ብላችሁ እስቲ ቁጭ ብላችሁ አስቡ የእግዚአብሔር ዓላማ እኮ ነው ጎትቶ እንዴት አድርጎ በተለያየ አገር አድርጎ እዚህ የሰበሰበን ይሄ ጌታ እኮ የሚገርም ነው አሁን የደረስክበትን ደረጃ አታቀውም ነበር አንተ ስላሰብከው ቤተሰቦች ስላሰቡት አይደለም ይሆነው እግዚአብሔር በጊዜው በራሱ ሐሳብ በራሱ ዓላማ እግዚአብሔር እዚህ ያደረሰ ክብር ለአምላካችን ይሁን አሜን እንላለን ሆይ እግዚአብሔር በራሱ ጊዜ የሚሰራ ጌታ ነው በጣም ደስ ይለኛል መክብብ ምዕራፍ 11 ቁጥር 5 ላይ ያለው እግዚአብሔር ቃል የነፋስ መንገድ እንዴት እንደሆነች አጥንት በርጉዝ ሆድ ውስጥ እንዴት እንደምትዋደድ እንደማታውቅ እንዲሁ ሁሉን የሚሰራ የእግዚአብሔርን ሥራ አታውቅም ይላል በእናት ሆድ ውስጥ እንዴት አድርጎ ልጅ እንደሚሆን እንዴት አድርጎ ሰው እንደሚሆን እንዴት አድርጎ አጥንቹ አምሮ አይኑ ተክላላ የሰው ማንነት በእናት ሆድ ውስጥ እንዴት እንደሚሆን እንደማናውቅ እንደዚሁ የእግዚአብሔርን ሥራ አታውቅም የሚገርም ነገር የእግዚአብሔር አሰራር ጥልቅ ነው አምላክ ጌታ ወገኖቼ የሚሰራው እጅግ በጣም አስገራሚ ነው እግዚአብሔር እንዲህ ነው የሚሰራው እንዲህ ነው የሚመጣው ማለት አንችልም እግዚአብሔር በሚወደው በሚፈቅደው መንገድ ይሰራል አንድ ነገር እናውቃለን እግዚአብሔር በስራ ላይ ነው አሜን ገባንም አልገባንም አምላክሽ እግዚአብሔር በስራ ላይ አንድ ቀን ከስራ አቁሞ አያውቅም ይሄንን እኮ ነው የሚናገር ዮሐንስ ወንጌል ምዕራፍ 5 17 ላይ ምን ይላል ኢየሱስ ግን ምን ይላል አባቴ እስከዛሬ ይሰራል እኔም ደግሞ ምን አረጋለሁ አሜን ክብር ለአምላክ እስቲ ኢየሱስ በስራ ላይ ነው በሉ አሜን ኢየሱስ በአንተ ህይወት ኢየሱስ በቤተ ክርስቲያን ህይወት ኢየሱስ በአገር ላይ እግዚአብሔር በስራ ላይ ነው አንድ ቀን ቆሞ አያውቅም የሚገባን የምናውቀው እግዚአብሔር በስራ ላይ እንዴት እንደሚሰራ ግን አናውቅም ቢገባን ወገኖች ባይገባን እኔና እናንተ ቢመስልን ባይመስልን ቢሰማን ባይሰማን አምላክሽ እግዚአብሔር በስራ ላይ አንተ ሞቃ ቀዘቀዘ ዘለልክ ወገኖች ቀሳልክ እግዚአብሔር በስራ ላይ ነው ከኛ ስሜት ጋር አይደለም እግዚአብሔር መሄደው አምላክሽ እግዚአብሔር ይሰራል ታዲያ ለምን ሁለት ቀን ዋለ በሰው ሐሳብና በእግዚአብሔር ሐሳብ ሌላ ነው በራሱ ጊዜ ስለሚሰራ ሁለት ቀን ዋለ በራሱ ጊዜ ስለሚሰራ እንዴ እንደ ሰው እኮ ከሆነ በችግሬ በጭንቀቴ እኔ በታመመ ጊዜ ቶሎ እንዲመጣ ነው የምፈልገው ነው የምንለው እርሱ ግን የሚያደርገውን ያውቃል አምላክሽ የሚያደርገውን ያውቃል እውነተኛ ጻድቅ አምላክ ነው
እውነተኛ ዳኛ በዙፋኑ ላይ ነው። አረ አሜን ባካችሁ። ምን አልባት ይሄ ጊዜ ማምኑ ሰዎች አካባቢ ያሉ ሰዎች ዓለማዊ የሆኑ ሰዎች ከጌታ ጋራ የነበረን ሁኔታን የሚያውቁ ሰዎች ውይ ያንቺ ጌታ አላዛር ሲታመም አልደረሰልሽም ዘመዶቹ ምን አልባት ጓደኞቹ የታለ ኢየሱስ ኢየሱስ የምትለው ታዲያ የታለ ደረሰል አንዳንዴ እኛም አለፍንልና ጸለይኩ እግዚአብሔር አልሰማኝ ወደ እኔ ጩሁን የምመልሳለሁ ታላቅና ኃይለኛ ነገርን አሳያለሁ ይላል ቃል ጮክ መልስ የለም ለምኑ ይሰጣችኋል ፈልጉ ታገኛላችሁ አንኳኩ ይከፈትላችኋል ይሄ ቃልን አምናለሁ ነገር ግን አንኳኩ አልተከፈተም ለምንኩ አልተሰጠኝም ይሄ በሕይወታችን ብዙ ጊዜ የምንናገረው ነው የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች አዎ ጸልያለሁ በክርስቶስ ጻድቅ ነኝ ነገር ግን ጸሎቴ አልተመለሰም ታዲያ ለምን አንነገር ልናገር እግዚአብሔር ጸሎትን ይሰማል አረ እግዚአብሔር ጸሎትን ይሰማል ክብር ለአምላካችን ይሁን ጸሎት የሚመለሰው ግን በእኛ ጊዜ አይደለም አንዳንዶቻችሁ ታውቃላችሁ የዛሬ ስንት አመት የጸለያችሁትን ጸሎት ነው የኖራችሁት ያላችሁት የዛሬ 10 አመት የዛሬ 15 አመት የጸለይከው ጸሎት ስደተኛ ካምፕ ሆነ እግዚአብሔር ሆይ ባርከኝ ብለ የጸለይከው ጸሎት እያለቀስ እያነባ እከሌን አድነው ያልከው ጸሎት ረስተው ነው እንጂ ዛሬ ያ ጸሎት ተመልሶ የኖርከው ነው ባንተ ጊዜ ግን አልተመለሰም ዛሬ ግን እግዚአብሔር መልሶ ለክብር አበቃ ክብር ለአምላካችን ይሁን አሜን ዛሬም የምትጸልየውን ጸሎት እግዚአብሔር ነገ ያሳያል ጸሎት ስንጸልይ ሶስት ነገር መጠበቅ አለብን ጸሎት ስንጸልይ እግዚአብሔር እሺ ብሎ ይመልሳል አንዳንድ ጊዜ ጸሎት ስንጸልይ እግዚአብሔር እምቢ ይላል ስለማይጠቅመን እኛ ምናየው እስከዚህ ግድግዳ ነው ከዛ በኋላ ያለውን አናውቀም የሚበላን ነገር የሚያጠፋን ነገር ያ ነገርን ከሆነ አይሰጠንም እምቢ ይላል እምቢ ስላለን የጸሎት ርዕስ የሰራዊት ጌታ እግዚአብሔር ስሙ ይባረክ አሜን አንዳንድ ጊዜ ደግሞ እግዚአብሔር ዝም ብሎ ቆይ ይለናል ለምን ከሁለት ቀን በኋላ ስለሚመጣ እየላኩበትና አድንልን ሲሉት አልሄደም ለምን የክብር መንገድ ስለሆነ የሞት መንገድ ስላልሆነ ነገሩን ለክብር ሊያደርገው ስለፈለገ ታምራቱን ትልቅ ሊያደርገው ስለፈለገ ታምራቱን ወገኖቼ እሱ ሊከብርበት ስለፈለገ በበሽታው እሱ ሊከብርበት ስለፈለገ የሰው አመለካከት ሳይሆን እግዚአብሔር አረገው እንዲባል የሰው ነገር እስኪሞት ድረስ እስኪበቃ ድረስ እስኪፈርስ ድረስ እግዚአብሔር ዝም አለ ክብር ለአምላካችን ይሁን አንዳንድ ጸሎት አልተመለሱላችሁ አዎ ግን እነግራለሁ እግዚአብሔር በሥራ ላይ ነው ያምላካችን የእግዚአብሔር ስም ብሩክ ይሁን እግዚአብሔር የራሱ የሆነ የጊዜ ሰሌዳ አለው ሃሌሉያ በጣም ደስ ይለኛል ጌታ ወደዚህ ምድር ሲመጣ በሰው ሐሳብ አልመጣም መጽሐፍ ቅዱስ ገላትያ 4:4 ላይ ዳችሁ ብትመለከቱ በዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ ይላል የዘመኑ ፍጻሜ በደረሰ ጊዜ የእግዚአብሔር ጊዜ በደረሰ ጊዜ ነው ኢየሱስ ወደዚህ ምድር የመጣው እስራኤል በምርኮ 70 ዓመት ከቆዩ በኋላ 70 ዓመት በተፈጸመ ጊዜ እግዚአብሔር ለ70 ዓመት ተዋቸው በ69 ስንጸል ስንጮ በ56 ብንጮ ምንም የሚሆን ነገር የለም እስራኤል ላይ 70 የእግዚአብሔር ጊዜ ሲደርስ ግን እስራኤል ከግብጽ ከባቢሎን ነጻ ሲወጣና
كبر الأملاك هاتشيني إسرائيل عرات متو سلاس عمد بقبس ببارنت كتك أمتو بحالا موسى اللاك عرات متو سلاس عمد جزيو سيدرس زاري ماندي مستراش لنگراجو እግዚአብሔር የኔና የናንተ ጌታ የምንጠብቀው ንጉሳችን በክብር በጊዜው ይመጣል ቤተክርስቲያን እኛ ባሰብነው ሳይሆን እግዚአብሔር ባቀደው ጊዜ ቤተክርስቲያን ትነጠቃለች ያምላካችን የእግዚአብሔር ስም ብሩክ ይሁን የእግዚአብሔር ጊዜ ሀዘንን ያስረሳል የእግዚአብሔር ጊዜ ጸጸት የለበትም ክብር ለአምላካችን ይሁን ክርስቲያን ወንድሜ ክርስቲያን እህቴ ያውዳንተ እግዚአብሔር ይመጣል ወዳንቺ እግዚአብሔር ይመጣል ወደ ጸሎትሽ ይመጣል የክብር መንገድ ውስጥ ያለፍሽ ነው እግዚአብሔር በመጣ ጊዜ ከሀዘንሽ ነቅሎ ያወጣሻል ክብር ለአምላካችን ይሁን አራተኛው ጌታ የሚሰራው በጊዜው ስለሆነ ጌታ እስኪመጣ እግዚአብሔርን በትግስት እንጠብቀው እግዚአብሔር ይህ የክብር መንገድ ስንጓዝ ታጋሾች እግዚአብሔር ያድርገን ከጠበቃችሁ አይቀር እግዚአብሔርን ደስ እያላችሁ እየዘመራችሁ ጠብቁ ኧረ አሜን كذب في تناغر يوالو عندان دسو أوتوبس لما تبك هيدو أوتوبس فير ماتاي قويا قومو سملكت ساعتو ساعتو يهدن كذبو حالا مساري بجمرا ايه شوفير ايه اندزي يالي ايه نگرگن کو ملچ يادر رگ ايه تساد دب اهون اسمنيا رگ قومو يتبك كتساد دب لمن اهدن ክርስቲያን ወንድሞች ሆይ ከተበከ አይቀር ያመስገን ከተበከ አረ ባካችሁ አሜን በሉ ጌታ ይመስገን አምላክን እየተበከ ከሆነ እያጉረመረምክ ከመተበክ ሃሌሉያ ይያልክ ተበከው አረ አሜን ከስራት ተፈተት ተበከዋል ጌታ ይመስገን አምላክሽ ይመጣል በመስጋና ተበከው ማጉረምረም የእግዚአብሔርን ሐሳብ አልፎ እንደሄድ ነው የሚያደርገው እነግራለሁ እግዚአብሔር በማጉረምረም ውስጥ የለም ውቤ ከረጅም ጊዜ በፊት ነግሮኛል እንደዚህ ብሎ ማጉረምረም የሰይጣን መዝሙር ነው የሰይጣንን መዝሙርም ሊሆን አይችልም ለነገሩ የሰይጣንን ዘፈን አትዝፈን በሉ ተዋካችሁ ማጉረምረም የሰይጣን ምንድነው ሲዘፈን ነው በሉ ባካችሁ አው ሱዛው ይዝፈን ዘው ሲኦል ይዝፈን እኔና እናንተ በመስጋና እንጠብቃለን ጌታችንን አረ አሜን ሃሌሉያ ያምላካችን እግዚአብሔር ስም ብሩክ ይሁን በመጽሐፍ ቅዱሳችን ላይ እንባቆም በትንቢተ እንባቆም ላይ ሄዳችሁ ስትመለከቱ እስከመቼ ነበር የሚለው እንባቆም እስከመቼ ይጠብቃል እኮ ግን እስከመቼ ጥያቄው እስከመቼ እንደዚህ እንሆናል እስከመቼ ወገኖቼ በማጉረምረም ውስጥ አይደለም እኔና እናንተ እግዚአብሔር በኋላ ግን ገባው እንባቆም ምዕራፍ 2 ላይ ጻድቅ ግን በእምነት በሕይወት ይኖራል ሃሌሉያ ጻድቅ በእምነት በሕይወት ይኖራል አረ አሜን እግዚአብሔር ይመስገን ራዩ ገና እስከተወሰነ ጊዜ ነው ወደ ፍጻሜው ይቸኩላል እርሱ አይዋሽም ቢዘገይም እርሱ ይመጣል ታገሰው እርሱ አይዘገይም ታገሽው እርሱ አይዘገይም ታገሰው እርሱ አይዘገይም ጌታ እንዲያረግልህ የምትፈልገው ነገር ነግራለሁ ክርስቲያን ወንድሜ ታገሰው እርሱ አይዘገይም ያምላካችን የእግዚአብሔር ስም ብሩክ ይሁን ጌታ የጌታ ጊዜ በመጠበቅ ወገኖቼ መልካም ይሆንልሃል ያምላካችን የእግዚአብሔር ስም ብሩክ ይሁን ይሄን ጌታ እንጠብቀው እርሱ አይዘገይም እርሱ ይመጣል እርሱ በራሱ ካላንደር ስለሚሰራ ለኛ ይረዝምብናል እነት ነው ሰውነን እኔም ረዝሞብኝ አውቃለሁ ወገኖቼ እንያንዳንዳችሁ እንደረዘመባችሁ አውቃለሁ ግን አሁንም እነግራችኋለሁ አማኞች እንሆን ያጉረመረምን ሰውን ያመሰገን እግዚአብሔርን ጠብቀው መጽሐፍ ቅዱሳችን በዮሐንስ 9 ቁጥር 1 ላይ ከመወለዱ ጀምሮ የሚገርም ነገር ነው ይህ ሰው እውር የሆነ ሰው ብሎ ይነ ከመው ሰው ሲወለድ ጀምሮ እውር ሆኖ የተወለደ ሰው
እንዲሁም ምን ብለው ሲጠይቁት እና ያለን በዛ ክፍል ላይ የዳጁ ስትመለከቱ ይህ እውር ሆኖ የተወለደው ምን አይነት ኃጢአት ስለሰራ ነው? አይ ኃጢአት አይደለም። እነሱ የሚያስቡት ኃጢአት የሰራ ነው እንደዛም ይሆነው። ምን አላቸው? ይህ ወገኖቼ ለምንድን ነው አለ? የእግዚአብሔር ሥራ እንዲገለጽበት እንጂ እሱም ሆነ ወላጆቹ ኃጢአትን አልሰሩም። ክብር ለአምላካችን ይሁን። ኧረ አሜን፣ እግዚአብሔር ይመስገን። ክርስቲያን ወንድሞች ሆይ አምላካችን እግዚአብሔር ይመጣል። 12 ዓመት ደም የፈሰሳት ሴት ድንገት ወገኖቼ ጌታ በዛ በኩል ሲያልፍ የቀሚሱን ያዘች። አንድ ቀን ሃሌሉያ፣ ያ ቀን የተባረከ ቀን፣ እኔና እናንተ የዳንበት ቀን ያ ቀን የተባረከ ቀን ነው። ጌታን ያገኘሁበት ቀን ያ ቀን የተባረከ ቀን ነው። ከዛ በፊት የነበረን ጭንቀት መከራ አውቀዋለሁ። ጌታን የተቀበልኩለት የተኛሁትን እንቅልፍ እኔ ነኝ የማውቅ። አምላካችን እግዚአብሔር ከላያችን ላይ የጨለማውን ሥራ ሁሉ አነሳ። የአምላካችን እግዚአብሔር ስም ብሩክ ይሁን። ኧረ አሜን ባካችሁ። ጌታ የተመሰገነ ይሁን። ታገሰው፣ ታገሺው፣ እግዚአብሔር ይመጣል። እግዚአብሔር እንደ ሰው አይደለም። መጽሐፍ ቅዱሳችን በዮሐንስ 5 ላይ ከቁጥር 5 ከ8 ስትመለከቱ ከ35 ዓመት ጀምሮ ከ38 ዓመት ሽባ የሆነ ሰው ብሎ ይናገራል። ጌታ አንድ ቀን በዛ በኩል አለፈ። ልትድን ትወዳለህን? ሃሌሉያ፣ በጣም ደስ ይለኛል። ሰው የለኝም አለ። ሰው የለኝም። እሱ የሚያውቀው ሰው ነው የሚያድነው፣ ሰው ነው ውሃ ውስጥ የሚከተው። ጋ አጠገቡ የቆመው የሰራዊት ጌታ እግዚአብሔር የነገሥታት ንጉሥ የጌቶች ጌታ እንደሆነ ረስቶታል። ሃሌሉያ። አምላክሽ እግዚአብሔር በመጣ ጊዜ መከራሽን ያስረሳሻል። ምን ያህል መከራችን ይብዛ፣ ምን ያህል ወገኖቼ ጊዜው ይርዘም፣ ምን ያህል ከባድ ነገር ውስጥ እንለፍ፣ ክብደቱ፣ መከራው፣ ጭንቀቱ ወገኖቼ ኢየሱስ እስኪመጣ ድረስ። ጌታ ሲመጣ ነገሩ ባዶ ይሆናል። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። አሜን እንላለን ወይ? ይሄ ጌታ ቶሎ ይምጣ። አንዳንዴ በሕይወታችን ጌታ ሮጦ እንዲመጣ ነው የምንፈልገው፣ ፈጥኖ እንዲመጣ። ማርታና ማርያም ይህንን ነው የፈለጉት በሰውኛ አቆጣጠር። አዎ የጌታ መዘግየት ለእኛ ቢመስለንም ነገር ግን ታምራቱን እጅግ በጣም ታላቅ ያደርገዋል። የመከራው ብዛት ወገኖቼ የቸርነቱን ታላቅነት ትልቅ ያደርገዋል። ታውቃላችሁ እስራኤል በግብፅ ምድር ወገኖቼ የመከራቸው ብዛት የታምራቱን ታላቅነት እንዴት እንደሆነ በሕይወታችን አይተነው የማናውቀው ታምራት የሆነው የመከራው ብዛት የእግዚአብሔርን ክብር ጨመረው። መከራው ኃይለኛ ይሆን፣ በዓለም ላይ የሚመጣው ችግር ኃይለኛ ይሆን፣ አንድ ነገር ነግራችኋል፣ የአምላክሽ የእግዚአብሔር ኃይል ከዛ በላይ ነው። የአምላካችን የእግዚአብሔር ስም ብሩክ ይሆን። መከራ የጨመረ ሲመጣ እግዚአብሔር በክብር ይገለጻል። አምላክሽ በክብር ይገለጻል። በሕይወትሽ ይገለጻል። ለዚህ ነው መፍራት የሌለብን። የነገሮች ወገኖች አለመቻል ሃሌሉያ የእሱን ቻይነት ያሳየናል። የአምላካችን የእግዚአብሔር ስም ብሩክ ይሆን። በሰው አቆጣጠር፣ በእኛ አቆጣጠር እግዚአብሔር ዘገየ እንላለን። ግን አንድ እውነት ልንገራችሁ፣ አምላክሽ እግዚአብሔር ዘግይቶ አያውቅም። ራሜ ለምን ይዘገያል? እግዚአብሔር ማንን ፈርቶ ነው እግዚአብሔር የሚዘገየው? ወገኖቼ ምን አቅቶት ነው እግዚአብሔር የሚዘገየው? ለመሆኑ ወገኖቼ ማን ጉልበተኛ ተቋቁሞት ነው እግዚአብሔር የሚዘገየው? እግዚአብሔር አይዘገይም፣ በራሱ ጊዜ ስለሚመጣ እንጂ። ሰው እኮ የሚዘገየው ወገኖች ጠላቱን ፈርቶ ነው፣ ጠላቱ ከልክሎት ነው። ያንቺ ጌታ ማንም ወገኖቼ የእሱን ሀሳብ ሊያቆም የሚችል የለም። እርሱ አልዘገይም፣ በራሱ ጊዜ ነው የሚመጣው። ኧረ አሜን። እግዚአብሔር እንደ ሰው አይደለም። እርሱ ዘግይቶ አያውቅም፣ ፈርቶም አያውቅም። እግዚአብሔር አምላክ በራሱ ጊዜ ይሰራል። ክብር ለአምላካችን ይሆን። ስለ መጠበቅ ስለ መታገስ ስናወራ ግን የምናወራው ወገኖቼ ሰው የጌታን ጊዜ ስለ መጠበቅ ነው የምናወራው። የሰው ልጆች
يجيتا جزي جن إنيا بفلقنو جزي على ممتاتو بسواكم وقنو تشي مزال سلونهنو إنجي أملاك كزيابير يمتال من تبكو كزيابير أنصار ساهم كإنيا أنصار السو ما بجيزيونو ميمتا بجيزيو سكيمت أن تبكو نو تياكيو كبر الأملاك أتشنيو أملاكش كزيابير ليزا جاي يشلم إنيا جن جزيون انتبك يسون ساعت انتبك ياملاكاتشين يكزيابير سم بروك يهون ارامين يما چرشو هاللويا جزيابير يميسارو كل جزي بهيواتاتشين يميسارو باعلاما يسارال يه يكبر منجت وغنوشي يموت هيدلم جزيابير يمسك يهمم لمن هيدلم لموت አይደለም ለአንዳንዶቻችን ወገኖቼ ይሄ የዛሬ መልእክት ነው በሕይወትሽ የምታልፊው ለሞት አይደለም በሕይወትሽ የምታልፍበት ነገር ለሞት አይደለም የክብር መንገድ ነው ክብር ለአምላካችን ይሁን ይመም የእግዚአብሔር ክብር በርሱ እንዲገለጽ እንጂ ለሞት አይደለም እግዚአብሔር አምላክ የተመሰገነው ብዙ ህመሞች በብዙ ሁኔታ ወደ ሰዎች ህይወት ይመጣል ከንጽህና ጉድለት ህመም ይመጣል ከኃጢአት ወገኖቼ የተነሳ ህመም ይመጣል በእኔና እናንተ ከጠላት አታክ የተነሳ ህመም ወደ ህይወታችን ይመጣል በአንድም ይሁን በሌላ ህመም ወደ ህይወታችን ይመጣል ይሄኛው ግን የተለየ ነው አለ ጌታ ይሄኛው ግን ይህም የእግዚአብሔር ልጅ ከብርበት ዘንድ ነው ያምላካችን የእግዚአብሔር ስም ብሩክ ይሁን ክርስቲያኖች በብዙ ሁኔታ ውስጥ እናልፋለን ጌታ ለክብር ሊከብርበት ሲፈልግ አንዳንድ ጊዜ እንድናልፍ የሚፈልገው ነገር አለ ጠንክረን የምንወጣበት እንደ እግዚአብሔር ቃል እንደ ጌታ ሐሳብ እንደ እግዚአብሔር ፈቃድ እየተመላለስ የምናልፍበት ነገር እርግጠኛ ሆኜ ነግራቸዋለሁ ለእግዚአብሔር ክብር ነው አምላክሽ ሊከብርበት ነው ጌታ እንዲከብር የጌታ ክብር እንዲገለጽ ስንቶችን ፈልጋለን የጌታ ክብር የሚገለጸው የጌታ ማንነት የሚታየው ወገኖቼ ጌታን የምናውቀው የዘላለም ነገር የሚገባን ታላቅነቱን የምንረዳው እኔና እናንተ ስንሞት ነው ከዚህ ዓለም ስንሄድ ማለት አይደለም ስንሰበር ነው ፈቃዳችንን ለሱ ስንሰጥ ነው ስንበረከክለት ነው ስንገዛለት ነው እኛ ስንሰበር ዝናው ይወጣል እኛ ስንጎነበስ የሱ ክብር ይወጣል ክብር ለአምላካችን ይሁን ክብራችንን ስንጥል ክብሩ ይገለጻል እኔነትን ስንጥል እሱነቱ ከፍ ብሎ ይታያል ክርስቲያን ወንድሞች ሆይ ዛሬ የክርስቲያን የመጨረሻ ጠላት እጅግ ከባዱ ጠላት እኔ የሚለው ማንነታችን ነው እኔነት ሲወጣ እሱነቱ ባንቴ ህይወት ውስጥ ይከብራል ሙሴ አራት ለሶስት ህይወት ወገኖች ክፍሎች እንዳሉት ከመጽሐፍ ቅዱስ እናያል የመጀመሪያው 40 አመት የሙሴ የኔነት ህይወት ያለበት ህይወት ነው በቤተ መንግስት ነው የሚኖረው የፈለገውን ያዛል የፈለገውን ያስራል የፈለገውን ነገር የሚያደርግበት ህይወት ነው የሙሴን ህይወት ስትመለከቱ በራሱ እንደፈለገ የሚሆንበት የሚገድልበት የሚያስርበት የሚያሰራበት ንጉስ የሆነበት ዘመን ነው ሁለተኛው የሙሴ 40 አመት ግን የሚገርም ነው በቤተ መንግስት የተባረረበት እረኛ የሆነበት በምድረ በዳ የኖረበት ሽማግሌ ደካማ የሆነበት ልቡ የተሰበረበት እግዚአብሔር ቃል እንደ ሙሴ ያለ ትሁት የለም ተብሎ የተነገረለት የሁለተኛው 40 አመቱ ነበር እኔነቱን የጣለበት
يا كونا بوهالا يمسي سوستن يو أربا أمت جن يكبر أمت إغزيابيرن يانغا قربت أمت هزبون كغبسي عوت أبت أمت هزبون لكبر وغنوشي عوت أبت إغزيابير ملك تقبلو موسين وغنوشي ودفرهوني هدفت لا فرعون أملاك يونبت إخزيابه ركبربت تالك سرايت سرابت هزبون بنس عياوت أبت يكبرامت نبرة هاللهيا زاري يتنياو يهودو كأنه شيء نعروستن دالنا لوك يمجمعرو يولتنياو يسوستنياو إخزيابه بزمنا أشون ولود سوستنياو يسد اللهشو يوسد اللين لهو اللاتشنم يهي مجر الشاو الزمن وقنو تشي اني انت يودك أبت اكزياف هير يمي كبر بتامت ادمي اتشين يهيدا بهيدا كتر بمنفساوي نقر اتشين كالات دقن ياسازنا كريستيانو اندمو تشوي اني انت انداي قلن كني انت ومبرلا اكزياف هير ياوردن إخزيابير قال إن دم ميما سكر اللت إن دم موسي يال تهود بس سوزن كجيتا قلتلو تهود تبلو يتما سكر اللت سو موسي نو جيتا إني يوه بلبين من دنن ياله تهود ني كريستيانو دم موشوي تهتن دانا تهبيت يلب قدين عندان دي عند زيبلو يميهدو سووج تهبيتن ياي مسلونا جن تهود ليهونو يكلال أمين. زاري من دزي بلوس لهدو تبي تنيوش نمالة ثايدل. عندنا ندم من دزي بلو هدو يمج الرشات تبي تنياليوني كلا. سو يوم سداود مسكينو لبوجن تبي توسطنا علو. زاري خل باتشين لاي ينن تبي تين كاللن. رامير بلو باكش. دينا قدلاني توبان نيرترانوتش. تبيت أفن جاتشن درسي الله تبيت إخزيابير تبيتن وغنو تشييت ألال سيطان يودك أو كتبيت تنسالو كلاي وغنو تشيك السماي كإخزيابير كوكيرو إخزيابير بريزنسوس يودك أو سيطان وغنو تشيك هليك ملاك تندور سيطان وغنو تشيك انديل لوتي عرقو تبيتونو لمن تبيتن فلقال تبيت وكانوا شيء يلوط أنال يشعر سنال إخزيابير كتبيت يقلقل سباعشن بحرياشن عصا سباعشن وكانوا شيء عند اللوط إن أنت بزيوست النال فال زاري إخزيابير سووش بونة تنيا إخزيابير سووش جيت هيتا كم باشوا سووش كله يا الله فوت بزي منقدنو بزي يكبر منقدنو يوسفن ست ملكتوت مصحف قدس اچون ستايو وندموچو شتوت وندموچو سربيت كتتوت ببزو مكرا وسط الف بسوش ترسا يوسف ترسا يمياسغرم نجر يزي سو بمكرا وسط مالف گن እግዚአብሔር ለክብር ለጠቅላይ ሚኒስትርነት ወገኖቼ ለህዝቡን ነጻ እንዲያወጣ ሲያወጣው እንመለከታለን ያምላካችን የእግዚአብሔር ስም ብሩክ ይሁን ዮሴፍ ወንድሞቹ በመጡ ጊዜ እናንተ እንዲያርጋችሁ አሁን ገላችኋለሁ ሲላና እኔ በጣም ከሚገርመኝ ነገር ዮሴፍ ታሪክ ውስጥ ወገኖቼ እግዚአብሔር ህይወትን ለማዳን ከእናንተ በፊት ምን ብሎኛል ወከናንተ የሸጡትን ምን ያሉትን ሁሉ እግዚአብሔር ነው ያላከኝ ነው እኮ ቢለው ሚገርም ነገር እንደ እግዚአብሔር ቀድሞ ነው ያላከኝ እንዴት ነው ቀድሞ የሚልከው ሸጣውት አዎ የናንተ መልአክ አልገባችሁም እንጂ እኔን ወደ ዴስቲኒ እየገፋችሁ ይኖር ነው ሚለው አንዳንዱ ነገር ነግራችኋለሁ ሰዎች ሲገፋችሁ እግዚአብሔር ወደ አሰበላችሁ አቅጣጫ ነው የምትሄዱት ያራመን በልዋካች አዎ አምላክሽ እግዚአብሔር ዛሬም በስራ ላይ ነው ክብር ለአምላካችን ይሁን እግዚአብሔር አምላክ የተመሰገነ ይሁን ክርስቲያን ወንድሞች ሆይ የመጨረሻውን ሐሳብ ልናገርና የመጨረሻውን የጌታን ነገር ተናግሬ እዚሁ ጋር ጨርሳለሁ ክብር ለአምላካችን ብዙ ማለት እንችላል ያናን ታሪክ የሌሎችንም ታሪክ ያነሳን ሰዎች ያለፉበት ነገር እንዴት ለክብር እንደሆነ ማየት እንችላል በችግር ውስጥ ማለፍ
ወገኖቼ በምጥ ውስጥ ማለፍ አስገራሚ ነገር ከህይወታችን ሊወለድ እንደሆነ ልናውቅ ያስፈልጋ። ሳሙኤል የተወለደው በምጥ ነው። ሳሙኤል የተወለደው ወገኖቼ በለቅሶ ነው፣ በጸሎት ነው። አስገራሚ ቃሉ ጠብ የማይል እግዚአብሔር ሰው ተወለደ። እናቱ ግን ያለፈችበት ምጥ አይደለም። አንዳንዴ በምጥ ውስጥ ማለፋችን ትልቅ የሆነ እግዚአብሔርን ነገር ከህይወታችን እንዲወጣ እንደሆነ ልናውቅ ያስፈልጋል። ያምላካችን እግዚአብሔር ስም ብሩክ ይሁን። በመጨረሻ ምሳሌያችን የሆነው ጌታ ኢየሱስ በዚህ ምድር ተመላለሰ። ክብሩን ጥሎ መጣ። የባሪያን መልክ ለበሰ፣ ተዋረደ፣ ለመስቀል ሞት አሳልፎ ተሰጠ፣ ተሸጠ፣ ወገኖች ተገረፈ። በዚህ ሁሉ ውስጥ የምንመለከተው ከዚህ ሁሉ ውስጥ አንድ ነገር ሆነ። በኢሳይያስ 53 ላይ ሄዳችሁ ስትመለከቱ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት ምን ሆነ ነው የሚለው? በሸላቶች ፊት ዝም አለ። ይሄ ጌታ በብዙ ነገር ውስጥ አለፈ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአቶች መሥዋዕት አድርጎ ሰጥቷል። ዘሩን ወገኖቼ ነሩን ያያል፣ እድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል ይላል። ይሄ ጌታ ከሰማይ ወደ ምድር የመጣው አምላክ ሰው የሆነው አምላክ ለእኔና ለእናንተ ሲል በመስቀል የተሰቀለው አልፎ የተሰጠው የተገረፈው የደማው ከዚህ መከራ ውስጥ ክብር ሊወጣ ነው። ክብር ለአምላካችን ይሁን። የክብር መንገድ ስለሆነ ነው ይሄ ጌታ ታረደ። ይሄ ጌታ ታረደ። አንድ ጊዜ ወገኖቼ የእግዚአብሔር በግ ሆኖ ታረደ። ዛሬ ግን የተሸነፈ ጌታ የለንም። የሚገረፍ ጌታ የለንም ወገኖቼ። የሚደማ ጌታ የለንም። አንዴ ለዘላለም ወገኖቼ ሊቀ ካህን ሆኖ ገብቶልናል። ይህ ጌታ የነገሥታት ንጉሥ፣ ይህ ጌታ የጌቶች ጌታ፣ ይህ ጌታ ወገኖቼ በክብር ያለ የይሁዳ አንበሳ ነው። አንድ ቀን በክብር ይመጣል። ይህ ጌታ በክብር ይመጣል። የምትጠብቂው ተስፋሽ በክብር ይመጣል። ይህ ጌታ ወገኖቼ አስገራሚ ጌታ ነው። ይህ ጌታ በመንፈሱ ዛሬ በመካከላችን አለ። ይህ ጌታ የአንቺን ጥያቄ ሊመልስ በመካከላችን አለ። ይህ ጌታ አንቺን ሊያጸና በመካከላችን አለ። ይህ ጌታ ሕያው ጌታ ነው። የሞተ ጌታ የለንም ወገኖቼ። ሞትን ድል ያደረገ የይሁዳ አንበሳ፣ የነገሥታት ንጉሥ፣ የጌቶች ጌታ ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። እልልታ ጭብጨባ ለዚህ ጌታ ሃሌሉያ ሃሌሉያ። ተነስተን ጸልያለን።